يا أنا ماستاوشا بالتاريخ أنا فرانك ترجمي أدونيس تراكي يوهانس يزناسي ساي مثلنا دمز ودف يوهانس ملولة جسا كإيزانا تركاوج كفلسوس قدامي هدار سوات أسرازي تنيار بولد ودكيكي ماما هين سمون بسيجة ثامون عالج يزاري ودرمو باسي علي مسلا رسوان دهين سميتو ستنات مالد انيني ميتا بغين عمداك شتات عالي مالتنو قل لمني هون ماما بابا عندك انقوان مارغوتن تاكوت تواتي ما يوقفنا اني لايشون بتن نشون بتن لكم يهالي للور جبين ياتشوني ملف كوبين تلانتنا ماتا يهون اولدن جرش مارغوت بوستو جست دشي ميلو سيلو چالوكت عند مسعف جانب بابش نبار الزيادين جات بدك يالتشنا مسعفون ستن ملس ما نبابن دت تكتل ملكت قادر لك تشبير بوالا زياس كمتاو ودلاي نياو يناتو فاندان كسلو بتاتش اني داك مو بزياسات منم يمسارا وسلال نبارن اندو تقول لكي نبارنا رسوانك نك كمالتوا مسعفون بدك قادر ركوتنا جاك قلابت سيلو چنو ملكت جمر مارغوت تملسان ستمت آنا مسعفوان جيلاي ستايو كمباروان اندهونا نگرات شمارات تارچنا اند ملس اللات ايه قاچن سيلو چو سلاغوا بگوينينا بتدفيا غلط غلط يادر ركو تج اماري سيلو سلمايت سلمو كركو بچا مارغوتي بلت امنا داد جمراش وديهو دكمو ماما تدربة چلاتنا اسو مسعف بيا هنونو لمارغوت ملشلات يانا بابا چلا بارچو كوسوانا هلسين لكن جزي أبابا إن يودنا برن بدك في الجبا سلامني يا وران إن دنا برن وقان ساو يمارجوتنا بكريتة في جماعة جيج أفيج بما يتبيش السوم من يولاي زور ربي من نوع أنا إيش بدي من نوع سيل قصة يوم جمرة عنده ما نموت يعني فك أدش كم أعرف وتشان دون مارجوت بدي قادر قامان ببت جمر عنشي سكري ما يريش نش ألين الزياو بالزياو متعافون كوتش أدركونا كفلو لكك إلاتشو ودراسي كفلا مرة ينرسو قمت بهوني تاو تناد الجوينم تك أيام مين دو التاونا أني قلال تناددكم قل تك أيام كومن بيشا أندينو يماي بال دسي يماي لسمي تسافرون اندنا براو كانو أني نامارغوت بمناين اكترا انكاسنا كانتي عند تقاتش أنا وكوانا بول سيار رقاقب أبابا فردل مستطمة شوكولو فتفو مواقبا بالنا برام ونزل من ناقر ماما نابابا تالك آباي قبو منورو مسافون نيوراسي ودي اونو لمارغوت ملشي مستاتي يمي كرنبار النرسو قن مارغوت عنداج تالاك يفرد مزاباتي درس باتي مسل نرسوان بيچا وقنو قومو لات قن لمن ماما مارغوت نمو بدنو انقوان تادس نقر ايد اللم ماما نامارغوت خلي مند تدقاق قفنو يهن بدن بسلم موك يا ماما يتلمدو نزل نزو تشمهونو يا مارغوت الفو الفو بك يميلون قدا سميتوش انبزا ما يسجنكونا برغت كلتون مودات شوالنو يا مودات شوغن اما ماما من ناتي سلوانش مارغوتن ناتي سلوانش بيشانو لابا بيالين سميت كذيبت عمي الليال عندان دي مارغوتن اندم سالي يدكسا كس كس شادرقات يمتادرقو نگر تككلن يانات شارقات كتلات شامسكنات بتالي دغمو باباتنت يفكر سميت سي دابا بساتس يهونا نغر وستين شانيكو يسمعنيال مكنياتوم الى ابابا يالين فكر كمتن يالفنو بطام نو يماكبرو بالعالم لاي كستو ليلا يمودو فطور يلم مالت يشلالو ارسو جن مارغوتن بمياببتاين اندماين يميتاوقو ايمسلني جدلم مارغوت بالعالم توداداري ليلاتو وانا لهلو يمتمتش لجنات النبل بيهون انجل انهم انده آن دي مولوسو يمكو ترنا بكو منقرايني يمتايت مبتن دالينو يميستماي سكتماو قود رسقن من جيزي يمي بيتسابون كان انه موانين كلو من ده ميسمان موبتنو لما درقاتشو نقرو تشلو بيهت اسك كسلني نوركو مجمريا قطاتشوان بمچان كزي عدقمو اتو قد داون سميتين اذا بيتشي بماستامن كزي سوديا ينن بغلش يمتايادلو تاغشو مقويت يمچلاي مسلنين او كابابا يمفلقو نغرغن ارسو ليساتن يمايچلو عند نغر الله
ስለ እውነት ለመናገር በማርጎት ቀንቼ አይደለም። መቼም ቀንቼባት አላውቅም። ማራኪ ቁመናዋንም ሆነ ቁንጅናዋን እንኳን ምን ነው ለእኔ ባደረገው ብዬ የተመኘሁበት ጊዜ የለም። የአባባን እውነተኛ ፍቅር የማገኝበት ጊዜ ክፉኛ እየናፈቀኝ ስለመጣ ብቻ ነው። እዚህ ላይ እውነተኛ ፍቅር ስል አባባ እንዲያፈቅረኝ የምፈልገው ልጁ በመሆኔ ብቻ ሳይሆን በእኔነቴ በአናነቴ ነው ለማለት ፈልጌ ነው። አባባ ላይ እንዲህ የሙጥኝ ልጥፍ የምለው በውስጤ የቀረውን እንጥፍጣፊ ቤተሰባዊ ስሜት እንዲያስኩ መቀጠል የምችለው በእርሱ አማካኝነት ብቻ እንደሆነ ስለሚታወቀኝ ነው። በእርግጥ አባባ የማያውቅልኝ ብዙ ነገሮች አሉ። ለምሳሌ እንደ እሳተ ገሞራ በውስጥ የታመቀውን ሆድ ብሶቴን ቢያንስ አልፎ አልፎ እማማ ላይ ማስተንፈስ ጊዜያዊ ውጥረቴን በመጠኑም ቢሆን ረገብ እንደሚያደርግልኝ አይረዳኝም። እኔን በተመለከተ እማማ ያሉባትን ድክመቶች እንዳነሳበት ጨርሶ አይፈልግም። ድንገት ሳያስበው በእኔና በማማ መሀል ስላለው ችግር ካነሳሁበት ደግሞ በዚህም ብሎ በዚያ ርዕሱን ያስቀይረኛል። ግን እኮ ፊትዬ ዙሪያዬን እንደ ጥቁር ደመና ከከበበኝ የችግር መዓት ዋነኛውና ሸክሙም እያደር ከአቅሜ በላይ የሆነብኝ የመጣው ይኸው የማማ ነገር ነው። እንዴት አድርጌ ብቻዬን አንቄው መኖር እንደምችል አላውቅም። አዎ አሁንም ቢሆን በእርግጠኛነት ልለው የምችለው ነገር አለ። እኔና ማማ በሁሉም ነገር ፍጹም ተቃራኒዎች ነን። ስለሆነም በምኑም እንጋጭ ዘንድ ግድ ነው። እዚህ ላይ ግን ኪቲ በማማ ባህሪ ላይ ፍርድ መስጠት አይደለም፣ ምክንያቱም ይህ በእኔ አቅም ፍርድ ሊሰጥበት የሚችል ነገር እንዳልሆነ አውቃለሁ። ችግሩ እኔ እንደ እናት ላያት መፈለጌና እርሷ ደግሞ ያንን ልትሆንልኝ ያለመቻሏ ብቻ ነው። ስለዚህ በተቻለኝ አቅም እኔ ራሴ የራሴ እናት ለመሆን መጣር አለብኝ። አሁን ራሴን ከሁላቸውም ነጥዬ ነው ያለሁት ማለት ይቻላል። ለተሳፈርኩበት የሕይወት መርከብ ካፒቴኑ አምኔው ራሴ ነኝ። ይህ የብቸኝነት ጉዞዬ የት እንደሚያደርሰኝ ደግሞ ወደፊት የማየው ይሆናል። ይህ ሁሉ እየሆነ ያለው በተለይ በአንድ ዋነኛ ምክንያት ነው። አንዲት ትክክለኛና ይህ ቀራት የማትባል እናት ከልጇ ጋር የሚኖራት ግንኙነት እንዴት መሆን እንዳለበት አእምሮዬ የቀረጸልኝ ምስል አለ። በእኔዋ እናት የዚህን ምስል አሻራ በደበዘዘ መልኩ እንኳን ማግኘት አልቻልኩም። እናትነትን በተመለከተ የማማን ጉድለቶች በተቻለኝ ሁሉ ልብ ላለማለት የማላደርገው ጥረት የለም። የማየውን ሁሉ እንዳላየሁ ለማለፍ ብዙ ጊዜ ወስናለሁ። የማማን ጥሩ ጎኗን ብቻ ለማየትና እርሷ ውስጥ ማግኘት ያልቻልኩትን ሁሉ ራሴ ውስጥ ለመፈለግ እሞክራለሁ። ግን አይሰራም ኪቲ፣ ፈጽሞ አይሰራም። ከሁሉ የሚብሰው ደግሞ ይህን አንዳችም ያህል ሕይወት ክስተቴን እማማም አባባም ሊገነዘቡልኝ አለመቻላቸውና እኔም በእነርሱ ብቻ ለመፍረድ መገደዴን ነው። ለመሆኑ የልጆቻቸውን ፍላጎቶች ሙሉ በሙሉ ማርካት የሚችሉ ወላጆች በዚች ምድር ላይ ይኖሩ ይሆን ወይ የሚለው አእምሮዬ ውስጥ መንከባለል ከጀመረ ሰነብቷል። አንዳንዴ ምን እንደማስብ ታውቂያለሽ ኪቲ? እግዚአብሔር ሊፈትንም የፈለገ ይመስለኛል። እስካሁንም ሲፈትንም የቆየና ወደፊትም ሲፈትነኝ እንደሚቆይ አይነት ሆኖ ይሰማኛል። ስለዚህ የማንንም አርአያም ሆነ የማንንም መልካም ምክር መጠበቄን ትቼ በገዛ ራሴ ጥረት ጥሩ ሰው መሆን መቻል አለብኝ። ይህን አደረግኩ ማለት ያለምንም ድጋፍ በሁለት እግሮቼ መቆም የሚያስችለኝን ጥንካሬ አገኘሁ ማለት ነው። እዚህ ዲያሪ ላይ የሰከቸኳቸውን እነዚህን የብሶት ቃላት ከኔ ሌላ ሊያነባቸው የሚችል ማንም ፍጡር እንደማይኖር ከመጀመሪያው የወሰንኩት ነገር ነው። ታዲያ ራሴን በራሴ አይዞሽ ከማለት ሌላ ማን አይዞሽ ባይ እንዲመጣልኝ እጠብቃለሁ? አአ ኪቲ፣ የዚህን ያህል እንኳን የዋህ አይደለሁም። ነገር ግን ከየት የሚሆን ከየት አይዞሽ የሚለኝና የሚያጽናናኝ ካላገኘሁ ብቻዬን ልወጣው የሚከብደኝ ችግር ውስጥ ነው ያለሁት ለማለት ፈልጌ ነው። ታዲያ በእኔም በኩል የሚጎሉኝ ነገሮች የሉም ማለት አይደለም። ከሚገባው በላይ ብዙ ጉድለቶች እንዳሉብኝ አውቃለሁ። እናም በየቀኑ ራሴን ለማሻሻል እጥራለሁ፣ ደጋግሜ እጥራለሁ። ስለ ቤተሰቦቹ የሚገርመኝ ሌላው ነገር ደግሞ ምን መሰለሽ ኪቲ? አና እንዲህ ናት ብለው በአንዱ አመለካከታቸው እንኳን አይረጉም። ያሰኛቸው ዕለት አና ማለት የበሰለች የምታደርገውን የምታውቅና ጨዋ ልጅ ናት። እናም ማወቅ የፈለገችውን ሁሉ እንድታውቅ ይፈቀድላታል። ይህን ባሉ ማግስት ደግሞ አና ማለት ምንም የማታውቅ ደደብ ግልገል
ነገር ግን ከምታነባቸው መጽሐፍቶች ብዙ አስደናቂ ቁም ነገሮችን አውቃለሁ ብላ በከንቱ የምትመጻደቅ ወገኛ ናት። አይገርምም? እኔ እኮ አሁን ሕፃን አይደለሁም። ማንም እንዲያሞላቅቀኝም ሆነ የማደርገውን ሁሉ እያንኳሰሰ እንዲያፌዝብኝ አልፈልግም። ምንም እንኳን ገና በደንብ ቅርጽ ስላልያዘልኝ በቃላት ለማስፈር ጥቂት የሚቸግረኝ ቢሆንም የራሴ የሆነ አመለካከት፣ የራሴ የሆነ ዓላማና የራሴ የሆነ አቅጣጫ አለኝ። አቤት ምን ያህል ነገሮች በውስጥ የታመቀው እንደ ሾርባ እየተንተከተኩ እንዳሉ ምን ነው ባየሽልኝ ጊዜ። ትክክለኛ ማንነቴን መረዳት ጨርሶ ከሰሳ ናቸውና እንዳንዳች ስክት እያሉኝ ከመጡት ሰዎች ጋር የግዴን ተቻችዬ ለመኖር የማደርገው ጥረት ምን ያህል አድካሚ እንደሆነ ምን ነው ባወቅሽልኝ ጊዜ። ለዚህ እኮ ነው በስተ መጨረሻው ምንጊዜም የስሜቴ ብቸኛ ተጋሪ ወደ ሆንሽው ወደ አንቺ ውድ ዲያሪ ፊቴን የማዞረው። የምጀምረውም ሆነ የምጨርሰው አንቺው ላይ ነው ኪቲ። ምክንያቱም የማያልቅ ትዕግስት ያለሽ አንቺ ብቻ እንደሆንሽ አውቃለሁ። መቼም ባለውለታዬ ነሽና እኔም አንድ ነገር ቃል ልግባልሽ ኪቲ። ምንም ይሁን ምን እምባይን ዋጥ አድርጌ ከዚህ ችግር የምወጣበትን የራሴን መንገድ እስከማገኘው ድረስ በጭራሽ ተስፋ አልቆርጥም። ይሄ ቃሌ ነው። እንደማላሳፍርሽም እርግጠኛ ሁኚ። በተረፈ አንድ የምመኘው ነገር ቢኖር የጥረቴን ውጤት የማይበት ጊዜ ሩቅ ባልሆነ ወይ ደግሞ አንድ በትክክል የሚያፈቅረኝና ከስር ከስራ ይዞሽ እያለ የሚያበረታታኝ ሰው በኖሮኝ ብዬ ነው። ይህን ያህል አማረረች ብለሽ አትፍረጅብኝ ጊዜ። ይልቁንም ምንጊዜም አንድ ነገር አስታውሽ። አንዳንዴም እኔም ብሆን እንደ ርችት ልፈነዳ ከምችልበት ነጥብ ላይ ልደርስ እችላለሁ። ያንቺ ዋና ማክሰኞ ህዳር 10 1942። ውድ ጂጂ፣ የሚገርም ትልቅ ዜና ልንገርሽ። በመደበቂያ ቤታችን አብሮን የሚጠለል ሌላ ስምንተኛ ሰው ልንጨምር ነው። አዎ፣ ብታምኝም ባታምኝም እንደዛ ልናደርግ ነው። የአንድ ሰው መጨመር ያለንበትን ሁኔታ በመጠኑም ቢሆን የበለጠ እንዲከፋ ማድረጉን አተነው አይደለም። ነገር ግን ሁሉንም ነገር ማብቃቃት እንደምንችል ስለገመትን ነው። በተለይ ደግሞ አሁን አሁን በየጊዜው እዚያ ውጭ ስላሉት አይሁድ ወገኖቻችን የምንሰማቸው ዘግናኝ ወሬዎች ይብሱን እየከፉ የመምጣታቸው ሁኔታ ስለ መጣበብም ሆነ ስለ ምግብ እጥረት እንድናስብ የሚፈቅዱልን አይደሉም። እኛን ሰባታችንን እንኳን በቅጡ የማታፈናፍነንን ይህችኑ ምስጢራዊ ቦታችንን ሊጋራን የሚመጣው አዲሱ እንግዳችን አልበርቱ ዲሲል የሚባል የጥርስ ሐኪም ነው። ይህ ሰው ባለቤቱ አምላኳ ሲያድላት በመላው አይሁድ ላይ የወረደው ምጽአት እንዲህ እንዳሁኑ ከመጧጧፉ በፊት ከሀገር ከወጣችሁ ልጅ ያለ አንዳች ዘመድ አዝማድ ብቻውን የሚኖር ፍጡር ነው። አቶ ዱሴልን እና አባባም እና አቶ ፋንዳንም በስሱም ቢሆን ያውቁታል። እናም ሲበዛ ዝምተኛ ስለመሆኑና አብረው ለመኖር የማይከብድ ሰው ለመሆኑም ሁሉም የተስማሙ ይመስላል። ለአቶ ዱሴል እናዘጋጅለት ስለምንችለው የመኝታ ቦታ በተለያዩ አማራጮች ላይ ከተወያየን በኋላ እኔና ማርጎት ክፍል ውስጥ የማርጎትን አልጋ እንዲይዝና ማርጎት ዋናው ክፍል ውስጥ ከማማና ከአባባ ጋር እንድትተኛ ተስማማን። ያንቺ ዋና ማክሰኞ ህዳር 17 1942። ውድ ኪቲ፣ በመካከለኛው የጋራ ክፍላችን ወይንም ሳሎናችን ውስጥ ሁላችንም ተሰባሰብንና ለክፉ ቀን ያልነውን ኮኛ ከፍተን አቀባበል ልናደርግለት ስንጠባበቀው የነበረው አቶ ዱሴ በአቶ ክሪለር መሪነት ጠባቧን ምስጢራዊ ደረጃ ከወጣ በኋላ ከፊት ለፊታችን ብቅ አለ። ስለኛ ቤተሰብ በተለይ ደግሞ ስለ አባባ ብዙ ሳያውቅ አይቀርም። ምክንያቱም አባባን ገና ሲያየው መብረቅ የመታው አይነት ነበር ትው ብሎ የቀረው። አቶ ዱሴል በዚያው በደነዘዘ ስሜቱ ገብቶ ከተቀመጠ በኋላ የሚናገረው የጠፋው አይነት ለጥቂት አፍታዎች ያህል በጸጥታ ሁላችንንም በአይኖቹ ሲዳስሰን ቆየና
እኔ ምለው ወደ ቤልጅየም መሸሽታችኋለች ይባል አልነበረም እንዴ? በሚል ጥያቄ ለመጀመሪያ ጊዜ አንደበቱን አላቀቀ። ሁሉንም ነገር በዝርዝር ነገር ነው። ጎረቤቶቻችንም ሆኑ ሌላ ማንኛውም ሰው፣ በተለይ ደግሞ የናዚ ፖሊሶች ወደ ቤልጅየም ያመለጥን እንዲመስላቸውና ምንም አይነት እኛን የመፈለግ ሙከራ ከማድረግ ተስፋ ቆርጠው እንዲታቀቡ ሆን ብለን የሐሰት ማስታወሻ ቤታችን ውስጥ ስተን እንደመጣን አስረዳ ነው። ይህ ብልህነታችን ይብሱን ያስደነቁ አቶ ዲሲ ያለ አንዳች ተጨማሪ ጥያቄ ጉደኛዋን ምስጢራዊ የመደበቂያ ቦታችንን ከወዲያ ወዲህ በሚያማትሩ እንግዳ አይኖቹ መቃኘትን ቀጠለ። ሁሉም ነገር ማመን ከሚችለው በላይ እንደሆነበት ያስታውቃል። ያንቺዋና ሐሙስ ዳር 19 1942 ውድ ቲቲ፣ ልክ ሁላችንም ገምተነው እንደነበረው አቶ ዱሴል በጣም የሚመች ጥሩ ሰው ነው። ትንሿን ክፍሌን ከኔ ጋር መጋራቱንም ይጠላው አይመስልም። ስለ እውነት ለመናገር እኔ ግን ከአንድ ጨርሶ ከማላውቀው እንግዳ ጋር እንኳንስ የመኝታ ክፍሌን ተራ ቁሳቁሴን መጋራት የማይዋጥልኝ አይነት ነው። ግን ምን ታደርጊዋለሽ ቲቲ፣ አንድ ሰው ጥሩና ትክክል ነው ብሎ ላመነበት ዓላማ ሁሉ ተገቢውን መስዋዕትነት ለመክፈል ዝግጁ መሆን መቻል አለበት። እናም ያለ አንዳች ማመንታት ነበር ፈቃደኝነቴን የገለጽኩለትና በውሳኔም በእጅጉ የረካሁት። አንድ ወገናችንን ማዳን መቻላችን ነው። ሌላው ሌላውና ተከትሎ ሊመጣ የሚችለው ነገር ሁሉ ከቁጥር ሊገባ አይገባውም ይላል አባባ። በእርግጥም 100% ትክክለኛ አባባል ነው። አቶ ዱሴል ገና የመጣለትና ለመጀመሪያ ጊዜ ክፍላችን ውስጥ ብቻችንን እንደሆነን ነበር የጥያቄ ማዕት ያክተለተለብኝ። ገላ መታጠብ የሚቻለው የት ቦታና መቼ መቼ እንደሆነ፣ የመጸዳጃ ቤቱን መጠቀም የሚቻለው በምን በምን ሰዓት እንደሆነ ወዘተ፣ እነዚህ አይነት ጥያቄዎች ቀድሞ ነገር መነሳታቸው አንቺን ሊያስቅሽ ይችል ይሆናል ቲቲ። ነገር ግን በመደበቂያ ቦታዎች ውስጥ ተፋፍገው ለሚኖሩ ሰዎች እጅግ አሳሳቢ ጉዳዮች ናቸው። የአቶ ዱሴልን ጥያቄዎች አንድ ባንድ ከመለስኩለት በኋላ በተጨማሪ ሊጠነቀቅባቸው ስለሚገባቸው የቤቱ ሕግጋት ዝርዝር ማብራሪያ ሰጠሁት። አንድ ነገር ግን በመጠኑ አስገረመኝ። የአቶ ዱሴል ነገሮችን የመረዳት ችሎታ በጣም ዝግ ያለ ነው። ስለ እያንዳንዱ ነገር ቢያንስ 2 ጊዜ መጠየቁና እኔም ደጋግሜ ለመመለስ መገደዴ ሳያንስ ያንኑ የማያስታውሰው ነው። ምናልባት በህይወቱ ላይ ድንገት የተጋረጠበት ለውጥ ሙሉ በሙሉ አቅሉን አዛብቶበት ሊሆን ይችላልና ጥቂት ከረምረም ሲልና እኛንም ሆነ ይህንን ቦታ እየተላመደ ሲመጣ ይህ ሁኔታው ቀስ በቀስ እየተሻሻለ ወደ ቀድሞ ይዘቱ ይመለስለታል የሚል ተስፋ አለኝ። በተረፈ አቶ ዱሴል ከመደበቂያ ቦታችን ውጪ ስላለው ዓለም እስከዛሬ ያልሰማናቸውን ብዙ ነገሮች ነገረን። በጣም አሳዛኝ ዜናዎች ነው ይዙልን የመጣው። ቁጥር ስፍር የሌላቸው ጓደኞቻችን፣ ጎረቤቶቻችን፣ ዘመዶቻችንና በአካባቢያችን የምናውቃቸው ሰዎች ወደ አሰቃቂ ውጣቸው ተወስደዋል። እያንዳንዱ ምሽት እንደ ጉንዳን በሚርመሰመሱት ባለአረንጓዴና ግራጫ ቀለም የናዚ ሰራዊት ካሚዮኖች ጩኸት ሲታወቅ ይነጋል። ጀርመኖቹ ካሚዮኖቻቸውን በእያንዳንዱ ደጃፍ እያቆሙ በቤት ውስጥ የሚኖሩ አይሁዶች እንዳሉና እንደሌሉ ያጣራሉ። ካገኙ ወዲያውኑ ጠቅላላውን ቤተሰቡን ይጭኑታል። ካላገኙ ደግሞ ወደሚቀጥለው ቤት ያመሩና እንደዚያው ያደርጋሉ። እንዲህ እንደኛ ቤቱን ጥሎ ወጥቶና ጥሩ መደበቂያ ፈልጎ ራሱን ካልሰወረ በቀር ማንም ሰው ከናዚዎቹ የተጠናከረ አሰሳ የማምለጥ እድል የለውም። አሳሾቹ አንዳንዴ ሊስት ይዘው ስለሚዞሩ አይሁዶች እንደሚገኙበት እርግጠኛ የሆኑበትን ቤት ብቻ ነው አስከፍተው የሚገቡት። አልፎ አልፎ ደግሞ በእጃቸው የገቡ አይሁዶችን ገንዘብ አስከፍለው የሚለቁበት ጊዜ አለ። በዚህ መልኩ ለሚለቁት እያንዳንዱ አይሁድ የሚጠይቁት የገንዘብ መጠን እንደ ያዦቹና እንደ የሁኔታው ይለያያል። በጥንት ዘመን ይደረግ እንደነበረው የባሪያ ፍንገል አይነት የሁኔታው አሳዛኝነት የደረሰበት ደረጃ ማንም ሰው በውስጡ ሊኖረው ከሚችለው የማዘን አቅም በላይ ነው። አብዛኛውን ጊዜ አመሻሹ ላይ ደንገዝገዝ እስኪልልኝ ጠብቄ አንዱን መጋረጃ በትንሹ ገለጥ አደርግና ቁልቁል ወደ ጎዳናው አጮልቃለሁ። ምንም የማያውቁ ምስኪን ሰዎች ጆሮ በሚያስጨንቅ ቅሬታ እያለቀሱና ኩስ ኩስ እያሉ ከሚከተሏቸው ጻላቶቻቸው ስር
ርዝመቱ ለዓይን በሚታክት ሰልፍ ያለምንም ርኅራኄ እየገፈታተሩ እያመነጫጨቁና እየደበደቡ በሚነዷቸው ጥቂት የናዚ ሰዎች መሪነት አንገታቸውን እንደደፉ ወደሚጠብቃቸው ሰው ሰራሽ ገሃነም ሲተሙ ያለው በሚደረግባቸው ድብደባ ለሚወድቁት እንኳን እንደምንም ተንገታግተው መነሳትና ጉዟቸውን መቀጠል ግድ ነው። ይህ የሞት ጉዞ የሚምረው ምንም አይነት አይሁድ የለም። ሽማግሌዎች፣ አሮጊቶች፣ አራስ ሕፃናት፣ የደረሱ ነፍሰ ጡሮች፣ የደከሙ በሽተኞች ወዘተ አፉን ከፍቶ ወደሚጠብቃቸው ጥቁር ሕይወት ኦሜጋ ይነዳሉ። ከወድም ውድ የምላቸው ጓደኞች ገሚሶቹ በናዚዎች እጅ በሚማቅቁበት፣ ገሚሶቹ ደግሞ ይህንኑ ሽሽት ከቤታቸው ወጥተው በዚህ አጥንት በሚሰብር የሌሊት ቁር ቱቦ ለቱቦ በሚሽለኮለኩበት በዚህ ክፉ ጊዜ እነዚህ የሞቀ አልጋ ውስጥ መተኛቴን ሳስበው ምን እንደሚሰማኝ ታውቂያለሽ ጌቴ? በቃ እንዴት ልበልሽ፣ ክፉ ልበ ድንጋይ ከሃዲ የሆንኩ አይነት ይሰማኛል። ራሴ ያስፈራኛል። ከፍጥረት ጀምሮ ባለው የሰው ልጅ ታሪክ ውስጥ በጭካኔያቸው ተወዳዳሪ በሌላቸው በእነዚህ የዚች ምድር መርገምቶች እጅ ስለወደቁት የቅርብ ጓደኞቼ ባሰብኩ ቁጥር ተራራ የሚያህል ፍርሃት ይሰፍርብኛል። የእያንዳንዳቸው የጣር ድምፅ በየተራ እየመጣ ይሰማኛል። ለዚህ ሁሉ ያበቃቸው ወንጀል ምንድን ነው አትይኝም ጊዜ? ትልቁ ወንጀላቸውማ አይሁድ ሆነው መፈጠራቸው። ያንቺ ዋና አረብ ህዳር 20 1942 ውድ ኪቲ፣ ውጭ እየተካሄደ ስላለው ነገር የምንሰማውን ሁሉ በምን አይነት ስሜት ማስተናገድ እንዳለብን ማናችንም በቅጡ ያወቅንበት አይመስለኝም። አይሁድ ነክ ዜናዎች ሲደርሱ ይህ የመጀመሪያችን ባይሆንም እንዲህ እንደ ሰሞኑ የሰራ ማንነታችንን ሰርስረው የዘለቁበትና ከስጋ ደማችን የተዋሃዱበት ጊዜ አልነበረም። ይሁንና ማድረግ የምንችለው አንዳችም ነገር በሌለበት ጉዳይ ላይ መጨነቁ አላስፈላጊ መሆኑን የተግባባንበት ይመስል ሁላችንም በተቻለን ሁሉ የወትሮውን ሳቅ ጨዋታችንን በነበረበት ሁኔታ ለማቆየት ትግሉን ተያያዝ ነው። በፊት ሜፔ ስለ አንድ በቅርብ ስለምናውቀው ሰው በናዚዎች መወሰድ በነገረችን ቁጥር እማማና ወይዘሮ ፋንዳ አልነበሩ የመጀመሪያዎቹ እየየ ባዮች። ታዲያ ይህ ሁኔታ ያሳሰባት ሜፔ ወሬ መንገሩን እስከናካቴው ተወችው። አቶ ዱሴልን ግን ገና ከመግባቱ ነበር ከግራና ከቀኝ በሚወረወሩና ማለቂያ የሌላቸው ጥያቄዎች ማጣደፍ የጀመርነው። ታዲያ ሳይቸግረን በገዛ ውትወታችን ከአቶ ዱሴል አንደበት የሰማናቸው ወሬዎች ከሚገባው በላይ ዘግናኝና አስፈሪ ከመሆናቸውም የተነሳ እንዲህ በዋዛ ከአእምሯችን ልናወጣቸው አልተቻለንም። ይሁንና አሁንም ቢሆን ከፍተኛ ጥረት ልናደርግበት የሚገባ ነገር አለ። ይህ እንደ አንዳች የተሳፈረን ጭንቀት በመጠኑም ቢሆን ረገብ እንዳለለ በተቻለን ፍጥነት ወደ ቀድሞ ቤተሰባዊ ጨዋታችንና ብሽሽቃችን መመለስ መቻል አለብን። ምክንያቱም አሁን በሁላችንም ላይ እየታየ ያለው ሐዘን፣ ጭንቀት፣ ትካዜና አንገት መድፋት ለእኛም ሆነ ውጭ ላሉት ወገኖቻችን ቅንጣት የሚፈይደው ነገር የለም። ደግሞስ ይህችን ምስጢራዊ የመደበቂያ ቦታችንን በገዛ እጃችን ምስጢራዊ የመጨነቂያ ቦታችን ማድረግ ምን ትርጉም አለው? እንደው ስለ እውነት እንነጋገርና ኪቲ፣ ስበላም ስጠጣም ቆሜም ተቀምጬም ወይ ደግሞ በእያንዳንዷ ደቂቃ ስቃይ ውስጥ ስላሉት ወገኖቼ ማሰብና መጨነቅ አለብኝ? አንዳንዴ ድንገት በሚፈጠሩ አስቂኝ አጋጣሚዎች መሳቅ እየፈለግኩ ሳለ ወዲያውኑ ስሜቴን ማቀብና በጊዜው በተፈጠረብኝ የደስታ ስሜት በራሴ ማፈር አለብኝ? በወገኖቼ የደረሰውን ክፉ ጣያ መነሸኩስ ቀንና ሌሊት ማልቀስ አለብኝ? አላደርገውም ኪቲ፣ በጭራሽ ላደርገው አልችልም። ላደርገው የሚገባኝም አይመስለኝም። በዚህ ላይ የጊዜ ጉዳይ ነው እንጂ ይህ ሰቆቃ ማለፉ እንደማይቀር እምነቴ ነው። በእንቅርት ላይ ጆሮ ደግስ ነው የሚባለው ኪቲ፣ ሌላም ችግር አለ። ይህኛው ግን እኔን ብቻ የሚመለከትና እስካሁን ስነግርሽ ከነበረው አንጻር ከታየ አጉል መቀናጣት ሊመስልብኝም ይችላል። ቢሆንም ቢያንስ ላንቺ ለመንገር ያለኝን ፍላጎት ማቀብ አልችልም። አሁን አንድ አዲስ ስሜት እየተጠናወተኝ ነው። የእኔ ከምላቸው ሁሉ ርቄ
ጸጥረጭ ባናውላላ በረሃ ላይ ብቻዬን እየተንቋለልኩ ያለው አይነት ይሰማኛል። ሰማይ የሚያህል ክፍተት ዙሪያን የከበበኝ ይመስለኛል። ይህ ስሜት ከዚህ በፊት የማውቀው አይነት አይደለምና ልለምደው አልቻልኩም። የዛሬ ላይ አድርገውና አእምሮዬ ሙሉ በሙሉ ይወጣጠር የነበረው ከትምህርት ቤት ጓደኞቼ ጋር በምናደርጋቸው ፍሬከር ሲኪዮሪዎች፣ ጨዋታዎች፣ ልፊያዎች ወዘተ ነበር። አሁን አሁን ግን አሰብኩ እንኳን ከተባለ የማስበው በጣም ደስ ስለማይሉ ነገሮች ነው፣ ወይ ደግሞ ስለ ራሴ ነው። በዚህ ላይ ከዚህ ሁሉ ጊዜ በኋላ ስለ አባባ እየገባኝ የመጣውን ነገር ድንገርሽ ቲኪ፣ አባባ ወደር የማይገኝለት ጥሩ አባት እንደሆነ ቅንጣት ታክል ጥርጥር የለኝም። ቢሆንም ከኩያ ጓደኞቼ ጋር አሳልፋት የነበረችውና አሁን እንደ ሰማይ የራቀችኝን ትንሿን የልጃገረድ ዓለሜን ሊተካልኝ በፍጹም እንደማይቻለው እርግጠኛ ሆኛለሁ። ያንቺ ዋላ ረቡዕ ጥር 13 1943 ውድ ቲቲ፣ ዛሬ ጠዋት እንደገና በሁሉ ነገር ስበሰጫጭ አረፈድኩ። አንድም ነገር በወጉ መከወን አልቻልኩም ነበር ማለት ይቻላል። የውጭው ክፋትና ሰቆቃ ጭራሹን እየተባባሰ ነው። ቀን ከሌሊት እነኛን ያልታደሉ ወገኖቻችንን ከያሉበት እየጎተቱ የመጫኑና የማጋዙ ሥራ እጅግ በስፋት ቀጥሏል። እያንዳንዱ ቤተሰብ እንደ ፈንዲሻ በየአቅጣጫው እየተበታተነ ነው። አባቶች፣ እናቶችና ልጆች ደግሞ እንዳይተያዩ ተለያይተዋል። ልጆች ከትምህርት ቤት ወደ የቤታቸው ሲመለሱ ወላጆቻቸውን አያገኟቸውም። ከገበያ የሚመለሱ ሴቶች ቤተሰቦቻቸው ሁሉ ተወስደውና ቤታቸው ታሽጎ ይደርሳሉ። አይሁድ ያልሆኑ የሆላንድ ዜጎችም ሽብር ውስጥ ናቸው። ወንድ ልጆቻቸውን ለውትድርና ስልጠና በግዴታ ወደ ጀርመን ይልኩባቸዋል። ሁሉም ሰው በፍርሃት ተወሯል። ሌሊት ሌሊት ደግሞ በመቶዎች የሚቆጠሩ የጦር አውሮፕላኖች የሆላንድን ጥቁር ሰማይ እየቀዘፉ በጉያዎቻቸው ባቀፏቸው ቦምቦች ወደሚታረሱት የጀርመን ከተሞች ይምዘገዘጋሉ። ከበላያችን ሲያልፉ ድምጻቸው እንዴት እንደሚያስፈራ ጠይቂ። ቦምቦቻቸውን የሚያዘንቡባቸው ሕዝቦች ምን አይነት ምድራዊ ገሃነም ሊያዩ እንደሚችሉ አንቺው ገምቼው። አፍሪካና ሩሲያ ውስጥ ብቻ በየሰዓቱ በመቶዎችና በሺዎች የሚቆጠሩ ሰዎች እያለቁ ነው። እንደ በጋ ሰደድ እሳት እየተንቀለቀለ ካለው ዓለም ከዳር እስከ ዳር በጦርነት ፍላት እየተንገረገበች ነው። የህብረ ብሔሩ ጦር አንጻራዊ ስኬት እየቀና ያለ ይመስላል። ይሁን እንጂ አሁንም ቢሆን መጨረሻው ምን እንደሚሆን መገመት ፈጽሞ አይቻልም። በተረፈኛም በተመለከተ ልልሽ የምለው ነገር ቢኖር በጣም በጣም እድለኞች ነን። አዎ፣ በሚሊዮኖች ከሚቆጠሩ ሰዎች የተሻለ ባለ እድሎች ነን። ስለ እውነት ለመናገር እኛ ምን አለብን? ቢያንስ ያ የምንፈራው ነገር እስኪደርስ ድረስ ያለንበት ሰላምና ምቾት ለማማረር የሚመች አይደለም። እዚህ አምስተርዳም ውስጥ እንኳን አብዛኛዎቹ ልጆች ላያቸው ላይ ለስሙ ጣል ባደረጓቸው ራፊዎችና ባለቁ ነጠላ ጫማዎች ነው በየጎዳናው ውር ውር የሚሉት። የሚደረጉት ኮት የላቸውም፣ ባርኔጣ የላቸውም፣ ስቶኪንግም ሆነ ካልሲ የላቸውም። እርዳታ የሚያደርግላቸውም ማንም የለም። ሆዳቸው ባዶ ነው፣ አንጀታቸው ተጣብቋል። ጠሚያቸውን ለማስታገስ ያህል የጠወለገ ጥሬ ካሮት ሲያኝኩ በየመንገዱ ይታያሉ። ከቀዝቃዛው ቤታቸው ወጥተው በቀዝቃዛው ጎዳና እየተንቀጠቀጡና ጥርሶቻቸውን እያንቀጫቀጡ ተጉዘው ከትምህርት ቤታቸው ሲደርሱ የሚጠብቋቸው ይብሱን ቆፈናም የመማሪያ ክፍሎች ናቸው። አዎ፣ በአምስተርዳምም ሆነ በመላው ሆላንድ ችግሩ ክፉኛ ከመባባሱ የተነሳ ልጆች በየጎዳናው እየተዘዋወሩ አናሳ አግዳሚውን ቁራሽ ዳቦ መለመን ጀምረዋል። ብቻ ምን አለፋሽ ፊቲ፣ ይህ ጦርነት ስላስከተለውና እያስከተለም ስላለው ቁጥር ስፍር የሌለው የኑሮ ጋሬጣ ልዘርዝርልሽ ካልኩ ለሰዓታት መቀጠል እችላለሁ። ግን ምን ዋጋ አለው? ትርፉ ራሴን ማስጨነቅና አንቺንም ማሰልቸት ነው። የክፉ ቀን እስኪያልፍ በተቻለን አቅም ራሳችንን እያረጋጋን መጨረሻውን ከመጠበቅ ሌላ ማድረግ የምንችለው አንዳችም ነገር የለም። አዎ፣ መጠበቅ ብቻ። እናም እኛ ይሁዶች መጨረሻችንን እየጠበቅን ነው። መላው ዓለምም እየጠበቀ ነው። ሌሎቹ ብዙዎቹ ደግሞ የመሞቻቸውን የመጨረሻዋን ቅጽበት እየጠበቁ ነው። ያንቺ ዋላ
ቀዳሜ ጥር 30 1943 ውድቲቲ መጣኑ ለተገመቹ በማትሽው ያለ ስሜት ውስጤ እየተንተከተከ ነው ኪቲ ጩሂ ጩሂ ጥሲ ጥሲ ብረሪ ብረሪ እያለኝ ነው ግን ደግሞ ይሄንን ስሜቴን ማሳየት እንደሌለብኝ አውቃለሁ ምን አባቴ እንደማደርግ እንጂ አለኝ ጣሪያው እስኪሰነጠቅ ሪ ማለት ወይም ማማን ደና አድርጌ ቀልቧን የመግፈፍ ወይ ደግሞ እስኪወጣልኝ ድረስ ትክትክ ብዬ የማልቀስ ብቻ አንድ ይህ ነው የማይባል ፍላጎት ክፉኛ እየተፈታተነኝ ነው ሰዎችን አልቻልኳቸውም ስድባቸው ግልምጫቸው ፉተታቸው መሰረት የለሽ ቁጣቸው ምን ልበልሽ ጊዜ ሊያሳብዱኝ ነው ደግሞ እኮ የሚገርመው ነገር በእኔ አቅጣጫ አነጣጥረው የሚሰዷቸው የቃላት ቀስቶቻቸው አንድም ቀን ኢላማቸውን ስቶ ያለማወቃቸው ነው ትልቁ ህመም ያለው ግን ቀስቶቹ ሲወጉሽ እንዳይመስልሽ ለመንቀል ስትሞክሪ ነው ድንገት ብድግ ብዬ ሁላቸውም ላይ የሆዴን ላንባርቅባቸው እመኛለሁ ማርጎት ላይ አቶ ፋንዳን ላይ አቶ ዱሴን ላይ ሌላውን ተይና አባባም ላይ ለምንድን ነው ሰላም የማትሰጡኝ እስኪ አንድ ሌሊት እንኳን ትራሴ በንባይ ሳይርስ አይኖቼ ሳይቆጠቁጡኝ የአናቴ ትርታ እንደ ከብሮ ሳይደልቅብኝ የማሳልፍበት ፋታ ስጡኝ ምን ነው ከእናንተስ በገላገለኝ ኧረ እንደውም ከእናንተ ብቻ ሳይሆን ከዚህ ቀፋፊ ዓለም በገላገለኝ ብዬ ብጩህባቸው ምንኛ ቀለል ባለኝ ግን አልችልም ጊዜዬ የስሜቴን ስብራት እንዳዩብኝ አልፈልግም በእነርሱ ምክንያት የተፈጠሩ ቁስሎችን እንዲያዩ ምንም አይነት እድል ባልሰጣቸው መርጣለሁ ምክንያቱም ከዚህ በኋላ ጥፋታቸውን ለማካካስ የሚያደርጉልኝ አጉል ሽሩሩ የበለጠ የሚያስጠላኝና በመጽናናት ፈንታ ጭራሽ ሆኖ ጩጩህ የሚያሰኝ እንደሆነ አውቃለሁ ብቻ እንዴት በሆንላቸው እንደሚተውኝ አላውቅም በእያንዳንዱ አድርጊቴ እኮ ነው ስም የሚያወጡልኝ ጊዜ ትንሽ ካወራሁ አጉል ልታይ ልታያት በይሉኛል ዝም ስል ምነው ፈዘዝሽ ይሉኛል መልስ በሰጧቸው ደፋር አይን አውጣ ነኝ ከእነርሱ የተሻለ ሀሳብ ከሰነዘርኩ አሽሟጣጭ ልጅ ቡዳ ነኝ ደክሞኝ አረፍ ካልኩ ሰነፍ ስራ ፈት ነኝ ገበታ ላይ አጎራረሴ ከወትሮ ጎላ ካለ ራስ ወዳድ ነኝ ምን የማይሉኝ አለ ኬቴ ደደብ ፈሪ መሰሪ ውዘተ ውዘተ ቀኑን ሙሉ ስሰማ የምውለው ያው አንድ አይነት የወቀሳ ዘፈን ነው ከሚገባው በላይ አስቸጋሪ ልጅ ስለመሆኔ ምንም እንኳን ሁሉንም ነገር ስቄ የማሳልፈውና ተቁብም የማልቆጥረው ባስመስልም ውስጥ ውስጡን እንዴት ቆሽቴ እያረረ እንዳለ እኔ ብቻ ነኝ የማውቀው በሆነ ተአምር እግዚአብሔርን ፊት ለፊት ባገኘው ምን እንደምጠይቀው ታውቂያለሽ ጌቲ ከሁሉም ጋር መግባባት የሚያስችለኝ አዲስ ተፈጥሮ እንዲሰጠኝ ይህ ግን ሊሆን አይችልም ለእኔ ተብሎ አንድ የተሰጠኝ ተፈጥሮ አለኝ መጥፎ ሊሆን እንደማይችልም እርግጠኛ ነኝ ይህ ሁሉ እንዳለ ሆኖ ኪድዬ በበኩሌ ግን እነርሱ ሊገምቱት ከሚችሉት በላይ ሁላቸውንም ላስደስትና ከእያንዳንዳቸውም ጋር ሰላም መፍጠር የሚችልበትን መንገድ እየፈለግኩ ነው ያንቺ ዋና ቀዳሜ የካቲት 27 1943 ውድ ኪቲ ውጥረቱ ጨምሯል የህብረ ብሔሩ ጦር በጀርመኖች ላይ ለማካሄድ ያቀደውን ድንገተኛ ወረራ ከሰሞኑ ቀናት በአንዱ ይጀምራል በሚል ተስፋ አባባያችን ቀን በናፍቆት እየጠበቃት ነው ዊንስተን ቸርችል ይዞት ከነበረው ኒሞኒያ እያገገመ መሆኑ ተነገረ ነፃነትና ሰላም ወዳዱ ማህተመ ጋንዲ እህል ውሃ ለመቅመስ በግል እያደረገ ያለውን የረሃብ አድማ ቀጥሏል በጣፋንታ ነው የማምነው ባይዋ ወይዘሮ ፋንዳ እኛ የሰው ልጆች ተጨነቅንም አልተጨነቅንም የሚሆነው ከመሆኑ ዝንስ አይልም እያለች ትደሰኩራለች አንድ ነገር ኮሽ ባለ ቁጥር ግን ከማናችንም በላይ የምትንበረበረውና የምትገባበት የሚጠፋት እርሷ ወይዘሮ ፔትሮኔላ ፋንዳ ናት አሁን ደግሞ አንድ ጨርሶ ልትገምቹ የማትችው ጉድ መጣብን ጊዜ ይህ የተደበቅንበት ቦታ ከዚህ በፊት እንደነገርኩሽ አባባና እናቶ ክሬለር በሽርክና የንግድ ስራቸውን በሚያካሄዱበት ህንፃ የመጨረሻ ወለል ላይ የሚገኝ ሚስጥራዊ ክፍል ነው ታዲያ ምን ተፈጠረ አትይኝ ለካ ህንፃውን አከራይቷቸው የነበረው ሰውዬ ማለትም ባለቤትየው ለእናቶ ክሬለር ምንም ሳያሳውቃቸው
ህንጻውን ለሌላ ሰው ሽጦታል እና ልሽ በቀደም ለተማታ ላይ አዲሱ የህንጻው ባለቤት እድሳትና አንዳንድ ለውጦች የሚያደርግለትን መሐንዲሱን አስከትሎ የህንጻውን ይዘት ከላይ እስከ ታች ለመጎብኘት ተተፋለልሻ። ደግነቱ ያጋጣሚ ጉዳይ ሆኖ አቶ ክሬለርም ያንን ዕለት ያለውትሮ በጠዋት ነበር ከቢሮ ገብቶ ስራ ጀመረው። እናም ሰውየውን እያዘዋወረ ሁሉንም የህንጻውን ክፍሎች አስጎበኘው። ከኛዋ ሚስጥራዊ ቦታ በስተቀር ማለት ነው። እኛ ወዳለንበት የሚያስተላልፈውን በር ግን ቁልፉ ለጊዜው በእጁ እንደማይገኝ ከገለጸና ይቅርታ ከጠየቀ በኋላ ሰውየውንና መሐንዲሱን ሸኛቸው። እንግዲህ አዲሱ የህንጻው ባለቤት ተመልሶ ካልመጣና የቀረውን ክፍል ማለትም ውዱን ሚስጥራዊ ቦታችንን ሊካላለ በቀር ለጊዜው አደጋውን አልፈነዋል። ተመልሶ ከመጣ ግን አሁን እኔና ማማ ጥሩ እየተግባባን መጥተናል። ቢሆንም ገና ብዙ ይቀረናል። ማርጎት ጭምትነቷ እየባሰባት ነው። አባባ አንድ በሆዱ አምቆ የያዘውና ለማንም ሊተነፍሰው ያልፈለገው ነገር እንዳለ ያስታውቅበታል። ሆኖም ያው የምናውቀው ጥሩ ጨዋው ተወዳጁ አባባ ነው። አዲስ የመጣልን ቅቤና ማርጋሪን በገበታችን ላይ የእያንዳንዳችን ድርሻ ቆንጠር እየተደረገ በየሳህናችን ላይ ተደረገልን። በእኔ አመለካከት ነው ወይዘሮ ፋንዳን ምንም ነገር ሲያከፋፍሉ ግልጽ የሆነ ማዳላት ይታይባቸዋል። እነማማ ግን ጭቅጭቅና ጸፍራቻ ነው መሰል ቅሬታቸውን በሆዳቸው ከመያዝ በቀር ትንፍሽ አይሉ። በጣም ያሳዝናል። እንደኔ ግን ኪቲ ለእነዚህ አይነቶቹ ሰዎች መድኃኒቱ በይሉኝታ ከመታሰር ይልቅ የተሰማሽን እዚያው በዚያው በግልጽ መንገር ነው። ያንቺ ዋና አርብ መጋቢት 12 1943። ውድ ኪቲ እስከዛሬ ያልበላ ነው የቦሎቄ አይነት ያለ እንዳይመስልሽ። አንዳንድ ሰሞንማ ጠዋት ማታ ቦሎቄ ነው። የስሙ ብዛት፣ የአይነቱ ብዛት ቦሎቄ ብሎ ነገር ላይ እኔ እንኳን እያስጠላኝ መጥቷል። አሁንማ ገና ስለ እሱ ሳስብ ወደ ላይ ይለኛል። ዘወትር አመሻሹ ላይ በመክሰስ መልክ የሚሰጠን ዳቦ በጥረት ምክንያት እንድናቋርጥ ተገደናል። ሰሞኑን ከያዝኩት መጽሐፍ ላይ ማን እንደሚያላቀቀኝ እንጃ የአይና ቡዲ ቤከር ድርሰት ሲሆን ርዕሱ ዘኖ ካስገዱር ይባላል። በነገራችን ላይ ሲትዬ ርዕሱን ልባልሽልኝ፣ ታሪኩ ስለ አንድ ቤተሰብ ሲሆን የተጻፈበት የሥነ ጽሑፍ ውበት እጅግ ልዩ ነው። በተረፈ በአብዛኛው የሚያወራው ስለ ጦርነት፣ ስለ ደራሲዎች እንዲሁም ሴቶች ነጻ ስለሚወጡበት መንገድ ምናምን ነው። እነኚህ እንኳን እምብዛም አልጣሙኝ። አቶ ፋንዳን ሰሞኑን ግልፍተኛና ነጭናጫ ሆኗል። ምክንያት የሲጋራ ጥረት። የተረፉንን ጥቂት የቆርቆሮ ምግቦች መመገባችንን እንቀጥል ወይንስ ለባሰ ቀን እናቆያቸው በሚል አጀንዳ ያደረግነው ረጅም ቤተሰባዊ ክርክር በእኛ አሸናፊነት ተጠናቀቀ። በእጃችን ያለውን እየተመገበን ነገን እንዳመጣጡ እንቀበለዋለን። ጫማዎቼ ሁሉ እየጠበቡኝ ስለመጡ እግሮቼን ማስተናገድ አልቻሉም፣ ከቦትሶቼ በቀር ማለት ነው። አንድ ቤት ውስጥ ታሽጎ ለሚኖር ሰው ቡትስ ምን ጥቅም አለው? ቢጨንቃቸው አንድ ርካሽ ሰንደል ጫማ አስገዙልኝ። እሱም በሳምንት ጊዜ ውስጥ ብትንትን ወጣ። እንግዲያቸው የፈረደባት ሜፒ እንደ ፍጥርጥሯት አድርገኝ እንጂ የአባባ ጠጉር ቆራጭ ወኛልሻለሁ። ጭቂ አባባን ማቆራረጤን በጣም ወዶታል። ለዚያውም አልፎ አልፎ መቀሴ ሳት ሲለው ጆሮውን ቀንጠብ እያደረግኩበት እንደ አባባሉማ ከሆነ ጦርነቱ አልፎና ከዚህ ቦታ ወጥተን ወደ ቀድሞ አኗኗራችን ስንመለስ እንኳን ከእንግዲህ ወደ ጸጉር ቆራጭ ቤት እንደማይሄድ ነው በኩራት መንፈስ የገለጸልኝ። እኔስ ቀላል ኮራው መሰለሽ ግድዬ? ያንቺ ዋና የአና ማስታወሻ ባለታሪክ አና ፍራንክ፣ ተርጓሚ አዶኒስ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች